እሺ እንግዲህ ውድ የአዲሱ ቻናሌ የዩቱብ ቤተሰቦቼ፣ ዛሬ እንግዲህ በአዲሷ ስራዬ መደመር ወይም እንደመር በሚል እንግዲህ አርዕስት ነው እቺን ግጥም የማቀርብላችሁ። ምክንያቱም መደመር ወይም እንደመር ብዬ እንትን ያልኩት ከሁለት አንድ የተሻለ ምለውን ለግጥሟ የሚሆነውን አርዕስት መምረጥ በጣም ስለተቸገርኩኝ ነው። እና እስቲ እናንተ በዚሁ ቻናል ላይ እንግዲህ እስቲ ለዚሽ ግጥም አርዕስት የሚሆን እናንተም አርዕስት ብትሰጧት ደስ ይለኛል። የራሴ ስራ ነች። ወደ ግጥሙ ነው። ወይ ቀመር ሰበበ መደመር፣ ጥልቅ የሂሳብ ስሌት፣ የጉለቶች ሙሌት፣ የመዋሃድ ወደ አንድ የመምጣት የመጣመር ስሜት። ቁጥር ቢሆንማ ያሻን መደመሩ፣ በሂሳበ ሳይንስ ሐሳብ ተንደርድረን፣ አንድ ሲደመር አንድ እኩል ይሆናል ሁለት ብለን እንፈርዳለን። መደመር ግን የእውነት ሊከብደን ይችላል። ግን ሰዎች ነንና ሊያውም ኢትዮጵያዊ፣ ተው አንገዳደል፣ ፍቅር ይሻለናል። ቺን ትመስላለች እንግዲህ። እስቲ ያላችሁን አስተያየት በዚሁ በዩቱብ ቻናል ላይ አስተያየታችሁን እንድሰጡኝ እፈልጋለሁ። ግጥሟ ከተመቻችሁም ደግሞ ተመችታኛለች ብላችሁ ላይክ ታደርጉልኛላችሁ ማለት ነው። ይሄንን ይመስላል። በዚህ መልኩ እንዲህ እያለን እንግዲህ በዚህ በሪያሊቲ ሾው ላይ እንግዲህ በቪዲዮም ሰሞኑን ብቅ ላለው ጥሩ ጥሩና አዝናኝ አዝናኝ የሆኑ ነገሮችን አቀርብ። እሺ እንግዲህ ውድ የአዲሱ ቻናሌ የዩቱብ ቤተሰቦቼ፣ ዛሬ እንግዲህ በአዲሷ ስራዬ መደመር ወይም እንደመር በሚል እንግዲህ አርዕስት ነው።